ሰላም እንዴናችሁ? አማን ነኝ ከማይክ ቴክ። ዛሬ ይዤላችሁ የመጣሁት ባለፈው ዌብሳይት ላይ ሰራነው C23 ያገኘንበትን አንድ ዌብሳይት ላይ እዛ ገብቼ አሳይቻችሁ ነበር። እሱን ደግሞ ዛሬ ሌላ ዊዝድሮዋል አድርገን የምናይበትን ስራ ነው ይዤላችሁ የመጣሁት። ዊዝድሮዋል ስናደርግ አብረን እናያለን። ስለዚህ ወደዛ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ ማይክ ቴክ ይባላል። እንደምታዩት ብዙ ቪዲዮዎች አሉ። ቪዲዮ የሚለው ላይ ገብታችሁ ብዙ ቪዲዮዎች አግኝታችሁ ማየት ትችላላችሁ። ቻናሉ አዲስ ከሆናችሁ ግን ሰብስክራይብ በማድረግ ኖቲፊኬሽን ቤሏን ክሊክ እያደረጋችሁ ሁሌ ኦን እያደረጋችሁ በየጊዜው ቪዲዮ አፕሎድ ሳደርግ ኖቲፊኬሽን እንዲደርሳችሁ ማለት ነው። ስለዚህ ቀጥታ ቶሎ ፈጣን የሆነ ቪዲዮ ነው የምናየው ዛሬ። ቶሎ ወደ ዌብሳይቱ ልሰራችሁና C23 ክላውድ ማይኒንግ እዚህ ጋር ከላይ እንዳለው ኦር ደግሞ እዚህ ጋር እንትኑ አለ፣ ምንድነው ሊንኩ አለ። ስለዚህ እዚህ ዌብሳይት ላይ ስትገቡ ዲስክሪፕሽን ላይ አስቀምጥላችኋለሁ። እንደ ሁሉ ጊዜ ዲስክሪፕሽን አስቀምጥላችኋለሁ። እዚህ ጋር ለምሳሌ ስለ አፊሊየት ፕሮግራሙ እኔና እስቲ የተወሰነ ነገር ምን እንደሚለን። አፊሊየት ፕሮግራሙ እንደምታዩት 1000% ነው የሚሰጠን። 1000% ኢንቫይት ዩር ፍሬንድስ ኤንድ ጌት 1000 each time they upgrade C23 cloud mining upgrade ሲያደርጉ ማለት ታይፕ ኦፍ እንትኖች አሉ፣ ፕላኖች አሉ አፕግሬድ የምናደርጋቸው። እነሱን አፕግሬድ ባደረጋችሁ ቁጥር 1000% እናገኛለን ማለት ነው። እነሱ አፕግሬድ የሚያደርጉበትን አማውንት የሱን 1000% እናገኛለን ማለት በጣም ብዙ ነው። ስለዚህ ትልቅ ፐርሰንት ይሰጡናል ማለት ነው። ፔይ አውቶቹ ደግሞ ስናይ ሪሰንትሊ ላስት 10 ፔይ አውት እዚህ ጋር ለምሳሌ ብናይ 5000 ምናምን 3000 ምናምን 3000 8000 3000 ሚኒማሙ 3000 ነው። በፊት 2500 ነበረ። ከዛ 5000 ያደረጉት ደብል አደረጉት። አሁን ደግሞ ተመልሶ ወደ 3000 C23 ተኮኖች ወረድ አድርጎታል። ከዛ ሌላ ደግሞ ዲፖዚት የሚያደርጉ ሰዎች አሉ 15 TRX 20 TRX 30 TRX ብዙ TRX ዲፖዚት ያደረገ ሰው አለ። ምንድነው እሱ ያው የበለጠ ሞር እናገኛለን ዲፖዚት አድርገን ስንሰራ ማለት ነው። ብዙ እናገኝበታለን። ግን ይሄ ኮይን ገና ነው፣ ቫልዩ የለውም፣ አልተሰጠበትም። ስለዚህ ያን ያህል ዲፖዚት ማድረጉ አስፈላጊ አይደለም ብዬ ነው ማስበው። ጀስት ያለውን ማይን ማድረጉ ብቻ እና ደግሞ ዊዝድሮዋል ማድረጉ ከፈቀደልን ችግር የለውም። ዊዝድሮዋል ያደረግንበት ነው ስለሆነ ማለት ነው። ወደ ሆም እንመለስና እነዚህ ናቸው አፕግሬድ ቨርዥኖች። ፕሪሚየም የሚባል ቨርዥኖች ለማድረግ 1000% አፊሊየት ቦነስ ማግኘት የምትችሉባቸው ኦልሞስት አብዛኞቹ 1000% ናቸው አፊሊየት ቦነሳቸው። ግን ይሄ ታይምስ 10 ታገኙበታለሁ፣ ታይምስ 20፣ ታይምስ 40 ጀስት ቨርዥን 1.0 ኦቨር ቨርዥን 1.1 1.2 እያለ ብዙ አለ። ዴይሊ የምናገኛቸው ሬቶች አሉ እዚህ ጋር እና ምንገዛው ደግሞ በ500 TRX በ1000 TRX ሚኒማሙ 25 TRX ጀምሮ ነው ያለው። ይሄንን ውስጥ ሪከመንድ አላደርጋችሁም አሁንም ጭምር ማለት ነው። ስለዚህ እዚህ ጋር ሳይን እናደርጋለን። ሳይን የምናደርግበት ባለፈው እንዳሳየኋችሁ ከትሮን ሊንክ ዋሌት አድሬስ ነው የሚላችሁ። እንደምታዩት ኢንተር ዩር ትሮን ሊንክ ዋሌት አድሬስ። ይሄ ማለት ያው አፕሊኬሽኑ አሳይቻችኋለሁ። ትሮን ሊንክ አድሬስ የምትባለው አፕሊኬሽን ከዛ ላይ በስልካችሁ ላይ ካለው ኮፒ ታደርጉና የማን የC23 አድሬስ ኮፒ ታደርጉና ታመጣላችሁ። ከዛ ፓስወርድም ታስገባላችሁ። ስታርት ማይኒንግ ስትሉት ወዲያው ይጀምራል። ስታርት ማይኒንግ እንላለን። ኦልሬዲ እኔ ሎጊን አድርጌ የነበረ ሰው ስለሆንኩኝ ባላንሴ ላይ 3328 ምናምን አካባቢ C23 ቶከንስ አሉኝ። ከዚ በፊት ዊዝድሮዋል አድርጌ ነበረ። እዚህ ጋር ዊዝድሮዋል የሚለው ላይ ክሊክ ላድርግና ዊዝድሮዋል ለማድረግ ሚኒማም 3000 ነው የሚያስፈልገው። እኔ ያለኝ 3328 አለኝ። ሚኒማሙ 3000 C23 ነው። ማክሲማም ደግሞ አይ ቲንክ ሶ 1 ሚሊዮን C23 ያስፈልጋል ማክሲማም። ከዛ በላይ ዊዝድሮዋል ማድረግ አይፈቅድም አት ኤ ታይም ማለት ነው። ዊዝድሮዋል የምናደርግበት ዋሌት አድሬስ ኦልሬዲ አካውንት ስንገባ አስገብተን የምናልፈው እሱ ራሱ ነው እዚህ ጋር የሚመጣው። ስለዚህ አማውንቱን ብቻ ነው ማስገባት የሚጠበቅብን። እዚህ ጋር አስገብተን ዊዝድሮዋል እናደርጋለን ማለት ነው። ስለዚህ ይሄንን ዊዝድሮዋል ለማድረግ እዚህ ጋር የምፈልገውን አማውንት ልጻፍ። 3000 ልበለው። ያለ 3000 ነው ሚኒማሙ። እኔ 3328 አለኝ። በኋላ 328 ይቀራል ማለት ነው። ስለዚህ ኮንፊርም ዊዝድሮዋል ልበል። ምንም የሚያስጠብቅ ነገር የለውም። ዊዝድሮዋልን ኮንፊርም ልበልና ከዛ ፔንዲንግ ውስጥ ይገባል።
328 ቀረ ባላንስ ላይ እዚህ ጋር እንደምታዩት ሃይላይት ላድርግላችሁ 328.3 ምናምን አካባቢ። ስለዚህ ወደ ዳሽቦርድ ብመለስ እንደምታዩት 328 አካባቢ ብቻ ቀረኝ ከ3028ቱ። ስለዚህ አካውንት ውስጥ እንግባና ምን ያህል ዊዝድሮዋል እንዳረኩኝ ምን ያህል ልጠይቀው ባይዘው እነዚህ እንደምታያቸው ሪፈራሎች ናቸው። እናንተ በእኔ ሪፈራል ገብታችሁ ስለተጠቀማችሁ መጀመሪያ አመሰግናለሁ እና ብዙ ሰው ናችሁ በእኔ ሪፈራል ገብታችሁ የተጠቀማችሁት። በጣም ብዙ ነው። ይሄታች የሪፈራል ሊንካችሁ ነው። በሪፈራል ሊንካችን እየሰጠን ሰው የተወሰነ ኮሌክት ማድረግ እንችላለን። እንግዲህ የሆነ ታይም ይኖረዋል። እኔ የዛኔ ቪዲዮ አፕሎድ ያደረኩት ቀን 150 C23 ሰጥቶኝ ከዛ ስታተሱ ፔድ ሆኗል። በየቀኑ ደግሞ ሌላ ሰዎች ሪፈራል ተጠቅሞ ነበረ፣ ግን ምንም ያን ያህል አልመጣም። ከሪፈራል ጋር የተያዘ ዲፖዚት ያደረኩት ነገር የለም። ዊዝድሮዋል አንዴ ብቻ 5000 አድርጌያለሁ። በዚህ ትራንዛክሽን ገብቼ ቼክ ማድረግ እችላለሁ። እሱንም አሳየቻችኋለሁ። 3000 ደግሞ አሁን ዛሬ ያደረኩትን ማለት ነው። ዛሬ ኦክቶበር ስንት ነው? ማን ነው? ኖቬምበር 15 ነው የዛሬ ማለት ነው። 4 ሰዓት ማለት በእነሱ ነው አቆጣጠሩ። 4 እንግዲህ 4 ነው የሚለው። ኤንዌይስ ኦክቶበር 15 አሁን ያደረኩት ነው 3000 ፔንዲንግ ነው። የመጀመሪያው ፔድ ሆኖኛል። ይሄኛው ፔንዲንግ ነው። ያው ፔንዲንግ ያቆየዋል። ከዚህ ፊትም እንደነገርኳችሁ 1-2 ቀን አካባቢ ይቆያል። ዝም ብሎ ቶሎ ወደ አካውንት አይገባም። ወደ ትሮን ሊንክ ዋሌት አድሬሴ ወደዛ ቶሎ አይገባም። ስለዚህ አይ ቲንክ 2 ቀን እና የሚፈጅበታል። ይሄ ለራሱ ኦክቶበር 1 ይዛኔ እንትን ብሎ ወደ ዋሌት የገባው ግን ኦክቶበር 3 አካባቢ ኦር 2 አካባቢ እንደዚህ ነው። ሰዓታት ዲፈረንስ አለው። ይዛኔ ነበር የገባው። ስለዚህ እሱን ጠብቀን ሲገባ ማየት ነው ማለት ነው። ስለዚህ እንደዚህ አድርገን ዊዝድሮዋል እናደርጋለን። ከዛ 3000 ወዲያው ይገባል ማለት ነው። ምንም ያው ፔንዲንግ ውስጥ ገባኔ ኦሬዲ 5000 ነው አሳይቻችኋለሁ። ዊዝድሮዋል አደራረጉ ለማሳየት ያክል ነው እንጂ ይሄ ጀስት ፕሩፍ ነው። ቀጥታ ወዲያው ይገባል። ምንም አታስቡ እሱ ላይ እናንተ ምንም የምትጎዱበት ነገር የለም። ጀስት ዊዝድሮዋል ስታደርጉ ይሄዳል። ስራውን ደግሞ ምንም ችግር የለበትም። ስለዚህ ኦሬዲ ባለፈው አይተናል ማለት ነው ዊዝድሮዋል የተደረገ 5000 C23። ስለዚህ እቺን ለማሳየት ያክል ነበረ። ዊዝድሮዋል አደራረጉ ይሄን ይመስላል። አይ ሆፕ በዚህ እንትን ላይ ክሊር ነው። እንዳልኳችሁ ይሄ ቶከን ይሄ C23 የሚባለው ፊቸር የሆነ ገና ለፊቸር ፕራይሱ የማይታወቅ ገና ለፊቸር ይሄን ያክል ሊሆን ይችላል ኦር ይሄን ያክል ሊሆን ይችላል ተብሎ ስለሚታሰብ ካሁን ግን ፍሪ ሆነ አቬለብል ነው። ጀስት እንደፈለግን ኮሌክት ማድረግ ስለምንችል ለዛ ነው ይሄን የሰራሁላችሁ ይሄን ቪዲዮ። እና ደግሞ ዊዝድሮዋሉ ትንሽ ጊዜ የሚፈጅብን ስለሆነ ቶሎ ዊዝድሮዋል ለማድረግ ቢያንስ አላቅም ወደ 2 ሳምንት ምናምን ሊሆን ይችላል ሚኒማም ዊዝድሮዋሉ ለመድረስ ማለት ነው። ስለዚህ እናንተ ምንም የግዴታ አሁን ላይ ምንም እናገኝበት ነገር ስላልሆነ ጀስት ኮሌክት ማድረግ ስለሆነ ስትፈልጉ ሌላ ጊዜ መጣችሁ ኮሌክት ማድረግ ትችላላችሁ። ግዴታ 2 ሳምንት መጠበቅ ኦር ደግሞ ጊዜ መጠበቅ የለባችሁም። ኤኒ ታይም መጣችሁ ዊዝድሮዋል ማድረግ ትችላላችሁ። ኤኒዌይስ ይሄ ነበር የዛሬው ቪዲዮ። አዲስ ከሆናችሁ ያው ሰብስክራይብ ማድረግ እንዳትረሱ። ቪዲዮ ከተመቻችሁ ደግሞ ላይክ ግጩት። ኮሜንት፣ አስተያየት፣ ጥያቄዎች ካላችሁ እንዲሁ ጻፉልኝ ከታች። ቪዲዮም ሼር ማድረጋችሁ አትርሱ። ጓደኞቻችሁ እነዚህ ስራዎች እንዲሰሩ እነሱም ተጠቃሚ እንዲሆኑ እናንተም ሪፈራል ልታገኙ ሼር እያደረጋችሁ የዛሬ ቪዲዮን በዚህ እንጨርሳለን። በቀጣይ ቪዲዮ ድረስ እስከምንገናኝ ግን ሰላም ሁኑልኝ። ቻው ባይ ባይ።